በእድሜ የገፉ ዜጎች በሽታን የመቋቋም አቅማቸው ዝቅተኛ በመሆኑ ከሌሎች በበለጠ ለበሽታ ተጋላጭ ናቸው። የኮሮና ቫይረስም እነዚህን የህብረተሰብ ክፍል በስፋት እያጠቃ መሆኑን ማየት ይቻላል። እንደ መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ፣ ሜሪጆ ኢትዮጵያና መሰል በተለይም አረጋውያንን መርዳት ላይ የሚሰሩ ተቋማት የሚፈተኑበትም ወቅት ነው። ይህን ሁኔታ ለማገዝም ኦልማርት ሱፐር ማርኬት የ100,000 ብር ግምት ያላቸው የተለያዩ የንጽህና መጠበቂያ ቁሳቁሶችን ድጋፍ አድርጓል። ይሄ ቫይረስ ከገባ በኋላ ብዙ ሰዎች እነዚህን እቃዎች ለመሸመት በየሱፐር ማርኬቱ እኛም ጭምር ጋር እየመጣ ይገዛል። ይህ ማለት ግን ሁሉም ሰው አቅም አለው፣ ሁሉም ሰው ይሄን ያደርጋል ማለት አይደለም። ስለዚህ እኛም ደግሞ ድርጅት ነን። ኦልማርት ዛሬ አይደለም ለህብረተሰቡ ሲረዳ የነበረው። ከዚህም በተደጋጋሚ ጊዜ ሁል ጊዜ ማህበረሰቡ የራሱን ያለበትን ግዴታ ይወጣል፣ ማህበረሰቡ ጋር ይደርሳል። አሁንም ይሄኛው የእኛ ብቻ ሳይሆን የሁሉም ኢትዮጵያዊ፣ ምክንያቱም ይሄ የመጣብን ሁላችንም ላይ ነው፣ አገራችን ላይ የመጣ ችግር ነው። ስለዚህ እኛ ያቅማችንን ለህብረተሰቡ ምን ማድረግ እንችላለን ብለን ነው ተነስተን እዚህ ጋር የመጣ ነው። ሁሉም ደግሞ የበኩሉ እንዲያደርግ እንጠራለን። እነዚህ ድጋፍ የተደረገላቸው አካላትም የንጽህና መጠበቂያ ቁሳቁሶቹ በተለይም ቫይረሱን ለመከላከል የሚያደርጉትን ጥረት በእጅጉ የሚደግፍ መሆኑን ተናግረዋል። ከውጭ የሚገቡ እንግዶችን በር ላይ ፈሳሽ ሳሙናዎችን በማድረግ ማንኛውም ሰው ሳይጣጠም መግባት አይችልም። እንደገና ደግሞ አረጋኖቹን በተለያዩ በየዶርማቸው የጽዳት መጠበቂያ ሳሙናዎችን እያደረግን በዚህ መልኩ እየተንከባከብናቸው እንገኛለን። ከ45 ዓመት በላይ የሚሆኑ ተገልጋዮች ናቸው የሚገኙት። በዚህም አንጻር ንጽህና የመጠበቅ ኃላፊነት ይኖርብናል። ብዙ በሽታውም ቫይረሱ ሊያጠቃ የሚችለው ከዛ በላይ የሆኑ እድሜ ክልል ያላቸውን ከመሆኑ አንጻር ላደረጋቸውን ድጋፍ ከልብ አድርገን በፈጣሪ ስም እናመሰግናለን። እንግዲህ ሜሪጆ ኢትዮጵያ የሚሰራው ህጻናትና አረጋውያን ላይ ነው። ለከፍተኛ ችግር የተጋለጡ ህጻናትና አረጋውያኖች ናቸው። እንደሚታወቀው ይሄ ቫይረስም በዋናነት አረጋውያኖችንና በተለይ ደግሞ ንጽህናን ከመጠበቅ ጋር የሚያያዝ ስለሆነ እነዚህ ደግሞ ህብረተሰብ ክፍሎች በአሁኑ ሰዓት ላይ ሳሙናዎችና እነዚህ ንጽህና መጠበቂያዎችን ገዝተው ለመጠቀም ከፍተኛ ችግር ስላለባቸው ኦልማርት ያደረገው ድጋፍ እጅግ በጣም ከፍተኛና በአስፈላጊ ሰዓት አስፈላጊውን ድጋፍ ነው ያደረገልን። ከዚህም በተጨማሪ ድርጅቱ በሚገኝባቸው ክፍለ ከተሞች የሚገኙ 2 ወረዳዎች ላሉ አዛውንቶችም ይህንኑ ድጋፍ አበርክቷል። በወረዳችን ውስጥ ለሚገኙ አቅመ ደካማ ለሆኑ አዛውንቶችን የመለየ ስራ ሰርተናል ማለት ነው። በዚህ ከኦልማርት ጋር በመነጋገር ለ50 ለሚሆኑ አረጋውያንና አዛውንቶች የመስጠት ስራዎችን እንሰራለን ማለት ነው። የንጽህና መጠበቂያ ቁሳቁሶቹ አሁን ካለው ፍላጎት አንጻር በቂ ባለመሆናቸው መሰል ተቋማት ይህን መንገድ በመከተል ተጨማሪ ድጋፍ እንዲያደርጉላቸውም የበጎ አድራጎት ተቋማቱ ጠይቀዋል።